studio. Dan. Salam, salam, in eerste linie te kabaratje voor Jarmatoch. Hey, Dana, connection. Als ik klas heb, loop ik klas, tras heb, loop ik tras, melas heb, loop ik melas, tamatje tot iederilal, Dana rasu. Ik heb het niet gezegd.
አንድ ቦይፍሬንድ አላት እና ሁሌ ከሱ ጋር ስትጋጭ በቃ ቤት ውስጥ ማልቀስ ነው መስዓት ሰራ ምናምን በቃ አንግል ነው የምትሆንብን ሌላ ታሪክ እና ባለፈው ለትንዲጉጭ ብላ በቃ ከልጅ ጋር ተጣልታ ስታለቀስ አረ በማርያም በቃ አንቺ ልጅ ረፊ ይበቃል ከዚህ በላይ ማልቀስ ይበቃሻል ዓለም ላይ ያለው ወንድ እሱ ብቻ ነው እንዴ ምን ይላልሽ ነው አሁን ለምሳሌ በቃ ራስሽን ነው ቢሽ ዳር ነው ብለሽ አስበሻል በቃ ቢሽ ዳር ላይ ቁጭ ብለሻል የሆነ 6 ፓክ ያለው ልጅ ደረቱ ሚያምጥ ከዛ ጋር የመጣ ነው እና አሁን ያለከሽ እንትን በቃ አሁን ያለሽ በጣም ነው አምር ሴክስ ሞዴል መሰለ ልጅ እየመጣ ነው እና በጣም ያምራል ልጅ ነው የምልሽ ከባልሽ ሁላ በጣም በቃ ይበልጣል ምን ጽላርግልሽ እና አሁን ምን ላደርግ ያለሽ ቆይ እስከ መቼ ነው የምታለቅሽው ባለ ሴክስ ማኩስ ካባብለ ሰላም ለነገርና መስኪን ሰው አንወድል ትውትና ትግስተኛ መሆን ያስፈልጋል አይደለ ዘዴ ለማንም ሰው ሰለክፉ ፈንተ ክፉናን መልስ በሰው ሁሉ ፊት መልካም የሆነውን እናስብ ያን መልካሙን የኛ ይሆናል መልካም መልካሙን አስቡልን ደስታም ይመጣው ለዚህ ነው ምክንያቱም ደስተኛ ለመሆን የተመረጠ አስተሳሰብም ሰላም ያስፈልጋል መልካም አስብ መልካም እንተመኝ መልካም እንድታገኝ ባል ነገር አለ ጥምቀት ላይ ቆሞ አንዱ ቪዲዮ እየቀረጸ ነው እና ያጉት እግር ላይ ቆሟል ረግጦት ነው ቆሟና ድፍረቱ ሰውዬው ማለት በጣም ግብዳል ነው ወጣቱ ቦዲ ቢልደር ነው እና በቃ ያስፈራል እንዲቋቋ ቦዲ ጋር ባባ ምን አለውና ወንድም ይለዋል ከላሉ ላይ ፋዘር ቀረጻ ላይ ነኝ ቀረጻ ላይ ነኝ ይላል አረ ልጅ ይላል ቀረጻ ላይ ነኝ ቀረጻ ላይ ነኝ እኮ አንዴ አንዴ እኮ በእናት አንዴ ሳልፍ ሊያዙ አንዴ ምናምን እያለ ሲቀረጽ አባቴ የቆምከው እኮ እግር ላይ ነው መድረክ ላይ አይደለ አረ እባክህ እግሬን አንሳልኝ እና ሌላ ሰው ቢኖር እንግዲህ ዳይቭ ይገረጥላቸው ነበር ያ ደርበ ያለ ሰው ይፈራል በባህል እንዴ ግድ ነው እንደካሽ አይደለም ሁኔታውን ቃኝት አድርጎ ነው እንዴ በጣም ብዙ መዘዛላ ከትልልቅ ሰውነት ካላቸው ልጅ ጋር መጣላቱ አይደለም ምቀጥሉ የሚመጣው መዘዙ ነው የሚያስፈራኝ አዎ የሆነ ክላስ አስተማሪ ገብቶ ያስተማሪ ስትሪት ሸር ነው ያው አጼ ቴድሮስን ማን ይገደላቸው ተማሪው ጸጥ ማቅ ፍሪኪ ሳላድ ነው ባሳረለ እሺ አዜ ማንስል ማን ይገደላቸው ጸጥ ተማሪ እኔ ማላስተምር ብሎ ዳይሬክተሩ ሄዶ ጠራ ያው ሙሉ ክፍል ተማሪ አዜ ሮስን ማን ይገደላቸው ጸጥ አዜ ማንስል ማን ይገደላቸው ጸጥ ምን ማለት ነው ይሄ ሲል እርግጠኛ ነኝ ግን አዜ ማንስል እና አዜ ቴድሮስን ይገደለው ልጅ እዚህ ክፍል ነው ነው ዳይሬክተር ስለ ትሪ ታቃለ ማለት ነው እንዴ ትሪ ሊዮን ዳት ይክብን ትሪ ብንረሳ ታሪክ ተቃሻለሁ ቢዮን ይትሪ ለምሳሌ
ለነገሩ ካሽዬ ቁጥሯ ላይ ናት ዘለል እንዴ ይጠቅላላው ቀት አቅሙ ግን ትንሽ አሪፍ የሆነ አጎታችን ብቻ ነው እየሰሰተም ይሆነ አንዳንዱ በሚፈልግ መልኩ ይበቃያስ ደስትሻላል ዜናውን ስለሰማ ወጣት ብዙ ጊዜ ጠይቀዋል አጎቴ ግን ስለሰማ ወጣት ምን ታስባለህ አልኩታ እንዴ ታውቅ እኮ ነው ስለምን መላካ ወጣው አሁን ተዘሪ ያልኩ ዘር እንድትሆን አልባጨቻችን ቆንጆ ጊዜ የተበሪ ያለሰኑ ድምጥ ወለናል አቴጅን አቴጅን ለናኮኔክሽን ጀመዳዘ ግደስ ምት ማለቃቃ ጃና ኮኔክሽን ነው ከፊ በልጫውታ ከፍ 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 ይላልሻ ነው ፌስቡክ ላይ ፎቶ ፖስተሽ ምናምን አቃለ አዳን ሰውን እንግዲህ አጉቲን ፎቶ መፖስት ምናምን ጀምሯልና እሺ ምንም ኮመንት አይሰጡትም ላይክ አይሰጡትም በቃ ዝም ብሎ ብቻ እሱ ፎቶ ደቅ እንዳለና አሬ እንደውም ዘዲ አንተ ለፌስቡክ ላይ ቆንጆ ፎቶ ስትለቅ ወዳጆች እንዴ ብለው ሲያዩት ወይ ጎን ዲዛይን ዲዛይን ይሁን በቀዳድ የሚያይሶኛል እንደዛ ተፈሳሳይ ታሪክ ነው እሺ አጎቴ ቆይ ለፎቶ ፖስታለ ብዙ ሰው ምንም ላይክም ኮመንትም ምንም ነገር የለም ምንድነው ቆይ አጎቴ ሰው ሁሉ ለምንድነው ዝም ብሎ ለሰለ እሺ ፎቶ በጣም ከማማሩ የተነሳ ቃላት አጥራች እዚህ ማንዳ በዘር አጀለ አንዳንድ ጊዜ በጣም እንሰራቸው በላም ተቸርና ምን ነው ያው ደግሞ ደግሞ ደግሞኛ ጨዋታ ዞር ስንል እሺ የልጅቷ በጣም ታስቸግራለች የሴት ጎረምሳ የምትባል አይነት ናት እናቷ ታስጨንቃለች በቃ ገንዘብ አምጪ ነው ክለብ ነው ሌላ ሌላ በቃ መዝናኛ በጣም ቀወጠችው አልቻሉም እናትየው በቃ አንድ ቀን ፖሊስ ጠሩ እንዴና እንዴ ባቁም የለተርሰይ ነው እንደዚህ ልጅ ባባሩልኝ አላለች ልጅ ናት ዘገደረውልኛሉ መጡ አካባቢ ላይ ያሉ ፖሊሶች ምናምን ተላኩና መጡ ችግሩ ምንድነው ምናምን አጣሩ በቃ ጣዋት አምጪ ነው ማታ አምጪ ነው መሳሳት አምጪ ነው መስጠት ነው መስጠት ከበደኝ አልቻልኳትም ወሰዷታሉ አዎ እሺ ችግር የለም አሁን ፖሊስ ጣቢያ ትንሽ ራቅ ስለሚል መኪናችንም ፓትሮል እየዞረ ስለሆነ መኪናችን ሲመጣ ጭነን እንወስዳታለን እንዳያስቡ እርሶ ጭነን ነው የምንወስዳት ሲሉ አይ እስከተመለሱ ማተገለኛለች በፍላሽም ደንጭ ነው ሰዳት አይ አይ
ላይ በጣም አስቸጋሪ ልጆች አሉ። ከቤት ሰባቀን በላይ ሆኑ አይደለ ዘዲ ለዛ ለዚህ አይነት ልጆች ልብ ሊሰጣቸው በጣም ሊመከሩ ይገባል። እናታቸው በጣም ያስጨንቁ ልጆች በደንብ ሰላማቀዘ እናት ከዘነሽ ደግሞ ክፉ ነው። እናት የሚያሳዝኑ ልጆች ስንት እናት አባት በህይወት የለም እናት ልጅ አሳድጋለች አባት ደግሞ በአንድ ባላት ሰው የተነጠቀው መሬት አለ እና ይሄ ልጅ አርጎ ያስመለሳል ተብሎ የሚጠበቀው ደመለሽ እና አደገ አይደለም ልጅ አደገ ትልቁ ነገር መሰ አባት በፊት ሲሞት በጣም ጠጪ ነበር ላልጅ ያው አከረከሩ እንዲጀምርና ሰውየው መጀመሪያ ከመጀመሩ በፊት ባካሌዶ እንዲያናገረው ተላከ አዎ ልጅ በቃ አንተ እንደምታፈራኝ አውቃለሁ አንተ ነህ ንጉሶ እንደው አንተ ነህ የምታፈራኝ ብላለች ልጅ ይሄዳል ሰውየው ገና እንዳገኘው ኦ መጣም እንዴ ተጠፋፋው ወደ 26 አመት እንዴ አጥፊ ንጉሶ ሆነ ያነስማ ምናም በላንድ ሸብና ያለን ጫወት እዛ ያስቀመቀመዋል ይቀመቀማል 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 ልጅ ለው ብሎ ሰከረ እናት ደወለች ማታ ልጅ አስመለስከው አይደለስል ጋባት የረስኩ ሰካር ነው ሰግሪ አስመለስኩ ነው ሰፍሮ ያስመለስኩ ነው አንዳንድ ደረጃ ማይደረግ ከደረጃ በታች ስለሆነ ብዙ አላፊነት ብዙ ከቀጠና በታች ስለሆነ አደጋ ወጣትነት ደግሞ ብዙ አደጋ አለብሽ የቤተሰብ የሀገር የወገን ልክ ነው ወጣትነት ሰዓት ነው ሲባል እኮ በሰዓት እንጀራውን ታበስለዋለ አለዚያ አንተ ትቃጠልበታለህ ለዛ ምናበስልበት ይሁን ወዳጆች እንላለን በዚህ አጋጣሚ ወጣቶችም ሰለሆነን ጨምረው ዜዲ ትንሽ ሄድ ያለ ነው I'm sorry. ዋስጠበቃ እንዲከፋችሁ አንፈልግም።